ሰላም ለእናንተ ይሁን። እንኳን መጣችሁ፣ እንኳን ይህን ሚዲያ ከፈታችሁ። ይህ የምድር ጨው ዓለም አቀፍ የማማከር አገልግሎት ሚዲያ ነው። እኔ ፓስተር ደመወዝ አበበ እባላለሁ። የጋብቻና ቤተሰብ አስተማሪና አማካሪ ነኝ። ከ15 ዓመት በላይ በዚህ አገልግሎት ከባለቤቴ ጋር ስናገለግል ቆይተናል። ዛሬም በዚህ መድረክ ከጌታ ዘንድ ለእርሱ የሚሆን መልእክት አለኝ። በዚህ ቪዲዮ ለአራት አይነት ቡድኖች ወይም ተደራሲያን አስተምራለሁ። ላገቡ፣ ላላገቡ፣ ግራ ለተጋቡና ምናልባትም ግራ ለሚያጋቡ ሁሉ ከየትኛው ቡድን ይሆኑ? ይህን ቪዲዮ እንደከፈቱ ይቆዩ። በዚህ ትምህርት ሕይወቶ ይለወጣል፣ የሕይወቶ ጠላት ይናወጣል። በዚህ ትምህርት ብስጭት ይወገዳል፣ ደስታ ይወለዳል። በዚህ ትምህርት ትዳር ይለመልማል፣ የትዳር ጠላት ይለበለባል። በዚህ ትምህርት መካካስ ይቀጥላል፣ መካሰስ ይቃጠላል። በዚህ ትምህርት የተሰበረ ልብ ይፈወሳል፣ የደነደነ ልብ ይፈርሳል። በዚህ ትምህርት የጌታ ፈቃድ ይበዛል፣ የሰይጣን ፈቃድ ይያዛል። በዚህ ትምህርት ወደ ሞት የሚሄዱ ይድናሉ፣ ለማግባት የሚፈልጉ ይዳራሉ። በዚህ ትምህርት ቅንዓት ይወገዳል፣ ቅንነት ይወደዳል። በዚህ ትምህርት የሞተ ትዳር ይንቀሳቀሳል፣ የፍቺ ኬዝ ይቀንሳል። በዚህ ትምህርት በእውቀት ትዳር ይመራል፣ የርቀት ትዳር ይመረመራል። በዚህ ትምህርት ወንጌል ይሰፋል፣ ወንጀል ይጠፋል። በዚህ ትምህርት ዘመናዊነትና ዘማዊነት ይፋታሉ። በዚህ ትምህርት ለራእያችን ማረጋገጫ፣ ለፈተናችን መውጫ እናገኛለን። በዚህ ትምህርት የተበላሸ ታሪክ ይሟሻል፣ የጠላት ሐሳብ ይሟሽሻል። በዚህ ትምህርት የጌታ ሥራ ይደምቃል፣ የሰይጣን ሥራ ይወድቃል። በዚህ ትምህርት ጤናማ ያልሆነ የዲቪ ጋብቻና የደብል ጋብቻ ይለያያል። በዚህ ትምህርት ብዙዎች ይተርፋሉ፣ በብዙም ያተርፋሉ። በዚህ ትምህርት ያልተግባቡ ይግባባሉ፣ የተግባቡ ይጋባሉ፣ የተጋቡ ይገነባሉ። በዚህ ትምህርት የጨለማ አእምሮ ይበራል፣ አጨላሚው ይባረራል። በዚህ ትምህርት የእግዚአብሔር ዓላማ ይገለጣል፣ የጠላት ኢላማ ይጋለጣል። በዚህ ትምህርት በአጠቃላይ የሰው ልጆች በፍቅር እንዳይኖሩ የሚያደርግ የሕይወትና የትዳር ካንሰር ሁሉ ካንስል ይሆናል። ሃሌሉያ! እግዚአብሔር ዛሬ የተናገረኝን ከዘፍጥረት ምዕራፍ 2 ቁጥር 18 አብረን እንመለከታለን። በነገራችን ላይ ከዚህ ቀን ጀምሮ በተከታታይ ዘፍጥረት 2:18 እንመለከታለን። ከ10 የሚደርሱ ትምህርቶችን እግዚአብሔር ሰጥቶኛል። ምንድን ነው ዘፍጥረት 2:18 የሚለው? አብረን የእግዚአብሔርን ቃል እናነባለን። ዘፍጥረት 2:18 እንደዚህ ይላል፣ እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እግዚአብሔር ተባረከ ይሁን። ለሰው ልጆች የሚያስብ እግዚአብሔር፣ መልካም አምላክ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ የሚመቸውን ረዳት እንፍጠርለት አለ። ለዚህ የሰጠሁት የመጀመሪያው ርዕስ ክፍል አንድ የሚባለው ወይም ምዕራፍ አንድ ርዕስ የሰጠሁት ምንድን ነው? እግዚአብሔር ይፈጥራል ነገሩም ይፈጥናል የሚል ነው። ሃሌሉያ! እግዚአብሔር ይፈጥራል ነገሩም ይፈጥናል። ያንተ ነገር ይፈጥራል፣ ይፈጥራል ያንተን ነገር፣ ያንችን ነገር ይፈጥራል፣ ደግሞም ነገርሽን ያፈጥናል፣ ነገርህን ያፈጥራል። ዘፍጥረት 2:18 እናንተም በቤታችሁ አንብቡ። እግዚአብሔር አምላክ አለ ይላል ሲጀምር። እግዚአብሔር ካለ ይሆናል። ሃሌሉያ! እግዚአብሔር ካለ ይሆናል። የጌታ ፈቃድ ማንንም ምንም አያስቀረውም። የጌታን ፈቃድ ማንም ምንም አያስቀረውም። በእውኑ ለእግዚአብሔር የሚሳነው ነገር አለን ተብሎ ልጻፈ። እህቴ፣ የእግዚአብሔር ፈቃድ ባንቺ ህይወት ይሆናል። የእግዚአብሔር ፈቃድ ባንተ ይሆናል። ምክንያቱም እግዚአብሔር ካለ አለ ነው። ሰማይና ምድር የፈጠረው በቃሉ ነው። ምዕራፍ አንድ ላይ እግዚአብሔር ሰማይና ምድር ፈጠረ። የምዕራፍ አንድ ፈጣሪ ምዕራፍ ሁለትም ላይ ቀጠለ። ምዕራፍ ሁለት ላይ ደግሞ ጋብቻን ፈጠረ። ሃሌሉያ! ያንተ ምዕራፍ ሁለት ዛሬ ደርሷል። ያንቺ ምዕራፍ ሁለት ዛሬ ደርሷል። የሌለ ነገር እግዚአብሔር ይፈጥራል፣ ነገርህን ደግሞ ያፈጥናል። የሌለ ነገር እግዚአብሔር ይፈጥራል፣ ነገርሽን ደግሞ ያፈጥናል። ምክንያቱም እግዚአብሔር ታማኝ አምላክ ነው። ያንተ ነገር ደርሷል፣ ያንቺ ነገር ደርሷል። ያላገባችሁና ያልገባችሁ ስሙኝ ዛሬ።
በዚህ ከተማ ለእኔ የሚሆን እጮኛ የለም የምትሉት ኖር ይሆን? በዚህ ቤተ ክርስቲያን ለእኔ የሚሆኑ የለም፣ እድሜያቸው አልደረሰም፣ ምራቃቸውን አላጡም የምትሉት ኖር ይሆን? በዚህ መስሪያ ቤት ለእኔ የሚሆን የለም፣ በዚህ ሀገር ለእኔ የሚሆን የለም፣ በዚህ ትምህርት ቤት ለእኔ የሚሆን የለም የምትሉ ተስፋ የቆረጣችሁ ትኖር ይሆን? የምስራች እግዚአብሔር ይፈጥራል። ከየት እንደሚያመጣ አይታወቅም። እግዚአብሔር በተጠማዘዘ እንጨት ቀጥተኛ መስመር ማስመር ይችላል። ሃሌሉያ! እግዚአብሔር ይችላል። ስለዚህም ለእናንተም ያለ መልእክት ይሄ ነው። ነገራችሁ ይፈጥናል፣ እግዚአብሔር ይፈጥራል። ባላችሁበት በታማኝነት ጠብቁ። ሃሌሉያ! በታምራትና በታምርነሽ ህይወት ታምር ያደርጋል ጌታ። ወደ እኔ ለጸሎት እንዲሁም ደግሞ ለጋብቻ ምክር ለሚደውሉ ሰዎች ስም ሰጥቻለሁን። ለወንዶቹም ታምራት ነህ አንተ ብያለሁ፣ ለሴቶቹም አንቺ ታምር ነሽ ነች ብያለሁ። ምክንያቱም ምስጢራቸውን ለመግለጥ በእውነተኛ ስማቸው ስለሚፈሩ እግዚአብሔር ይህንን ደግሞ ስላሳየኝ፣ ስለዚህ ለወንድ ሁሉ በዓለም ላይ ለሚኖር ወንድ ሁሉ ታምራት አልኩኝ። እግዚአብሔር በአንተ ህይወት ብዙ ታምራት አድርጓል። በእርግጥም አንተ ታምራት ነህ። ለሴቶች ሁሉ ታምር ነሽ። እግዚአብሔር ያላደረገው ታምር በአንቺ ህይወት የለም። ስለዚህ አንቺ ራስሽ ታምር ነሽ ብያለሁ። ስለዚህ ታምራት ስማ፣ ታምር ነሽ ስሚ። እግዚአብሔር ይፈጥራል፣ ነገርሽንም ያፈጥናል። እግዚአብሔር ይፈጥራል፣ ነገርህንም ያፈጥናል። እግዚአብሔር ታማኝ አምላክ ነውና ስሙ የተባረከ ይሁን። በእምነታችሁ ከማይመስላችሁ ሰዎች ጋር አትጋቡ። ምክንያቱም ተስፋ ቆርጣችሁ ለእኔ በዚህ ቤት የለም፣ በዚህ ትምህርት ቤት የለም፣ በዚህ መስሪያ ቤት የለም፣ በዚህ ቤተክርስቲያን የለም ብላችሁ ወደ ዓለም አትሄዱ። ባላችሁበት ጠብቁ። በእምነታችሁ ከማይመስላችሁ ሰው ጋር አትጋቡ። ይህን እኔ ሳልሆን ያልኩት እግዚአብሔር ነው በቃሉ ላይ ያለው። መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ እንደዚህ ይላል፣ ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃንስ ከጨለማ ጋር ምን ህብረት አለው ይላል። ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። አንዳንድ ጊዜ የሰዎች ግፊት ይኖራል፣ የሰይጣን ግፊት ይኖራል ሁልጊዜ እና ለምንድን ነው የማታገቢው ብሎ አሳቢ መስሎ ይቀርባል ሰይጣን። ሰው በ18 ዓመቱ ያገባል። አንቺ 2:18 ደፈንሽ፣ ይኸው እስካሁን አላገባሽ ይላል። እግዚአብሔር ገስጽህ። ለእኔ እግዚአብሔር በቤቱ ይፈጥራል፣ ነገሬንም ያፈጥናል። አንተ ከእኔ ራቅ ብለሽ የሰይጣን ሀሳብ ልትቃወሚም የሰይጣን ሀሳብ ልትቃወም ይገባል። ተምራት፣ በእግዚአብሔር ላይ ቁም። እግዚአብሔር ያንተን ነገር ይፈጥራል፣ ነገርህን ደግሞ ያፈጥናል። ታምርነሽ፣ በእግዚአብሔር ላይ ቁሚ። እግዚአብሔር ያንቺን ነገር ይፈጥራል፣ ነገርሽንም ደግሞ ያፈጥናል። ምክንያቱም እግዚአብሔር አምላክም አለ ይላል፣ እሱ ሲል ነው ሁሉ ነገር የሚሆነው። እምነታችን አንድ ባይሆንም ይላሉ አንዳንድ ወጣቶች፣ እምነታችን አንድ ባይሆንም አንገት ደፊ ናት ይላሉ። ስማ፣ አንገት ደፊ አገር አጥፊ ነው። ክርስቶስ ያስፈልጋል፣ መንፈስ ቅዱስ ያስፈልጋል፣ ሀግባይ ያስፈልጋል። አንዳንዶቹ እንደዚህ ይላሉ፣ የሰው ዝንብ አታባረርም። ዝንቡ ራሱ እንደው ሲደብረው ሲሰለቸው ተነስቶ ይሄድ እንጂ የሰው ዝንብ አታባረርም ይላሉ። አንገት ደፊ ናት ይላሉ። እንደዚህ ብለህ ጨዋሬ ሳታግባ ክርስቶስ ኢየሱስን የምታምን ክርስቶስ ኢየሱስን የሚያምን ፈሪሃ እግዚአብሔር ያለው ፈሪሃ እግዚአብሔር ያላትን ነው ማግባት ያለባችሁ። ስሚን፣ ለሰው ያልሆነ ለእግዚአብሔር የማይሆን ስማ፣ ለሰው ያልሆነች ለእግዚአብሔር ያልሆነች ለሰውም አትሆንም። ምክንያቱም አምላኳን የማትፈራ ምን ብላ ነው አንተን የምትፈራ? ለአምላኳ የማትገዛ ምን ብላ ነው አንተን ለአንተ የምትገዛ? ለአምላኩ የማይገዛ አምላኩን የማያከብር ምን ብሎ ነው አንቺን የሚያከብር? ስለዚህም ከእምነታችሁ ውጪ ሌላ እምነት ውስጥ ያሉ ሰዎችን አታግቡ። ይሄ መጽሐፍ ቅዱስ ነው የሚለው። በአንድ ቤት ሁለት እምነት ለመኖር አስቸጋሪ ነው። በአንድ ቤት አንድ ራስ ብቻ ነው መሆን ያለበት። ሁለት ራስ አስቸጋሪ ነው፣ እርሱም ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ስሙ ወገኖቼ፣ ሌላው መናገር የምንፈልገው እዚህ ላይ ትዳር በእግዚአብሔር ሀሳብ ነው እንጂ በሰው ሂሳብ አይመሰረትም እና አትወላውሉ፣ ወደ ወዲህ አትበሉ። ነገሮቻችሁን በእግዚአብሔር ላይ አጽኑ። አንዳንድ ወጣቶች እንዳየሁት አያያዛቸው፣ አመሰራረታቸው ትክክል አይደለም። የትዳር አመሰራረታቸው የተለያየ ሰው ነው የሚይዙት። አንዱን ለብር አንዱን የምር አትያዙ። አንዱን ለዶላር አንዱን ለሞራል አትያዙ። አንዱን ለዩሮ አንዱን ለኑሮ አትያዙ። አንዱን ለፓውንድ አንዱን ለሙድ አትያዙ። ትክክለኛውን እግዚአብሔር የሰጣችሁን ጸልያችሁ ያዙ፣ እሱንም አግቡ። ያን ጊዜ ትዳራችሁም ቤታችሁ ያማረ እንጂ የተማረር አይሆንም። ቤታችሁ የፍስሐ ቤት እንጂ የፍዳ ቤት አይሆንም። እግዚአብሔር አለ ይላል። እግዚአብሔር ያላለውን አታግቡ። በሰው ሀሳብ አይደለም የሚመሰረተው። እግዚአብሔር በእግዚአብሔር ሀሳብ ነው እንጂ የሚመሰረተው፣ በሰው ሂሳብ አይደለም። ኑሮን ለማሻሻል ብላችሁ አትግቡ። እግዚአብሔር ያላለውን አትውሰዱ።
ተጠላልፋችሁ አትጋቡ፣ ወይም ጠልፋህ አግባ አላለም እግዚአብሔር። ተግባብታችሁ ተጋቡ ነው ለእግዚአብሔር። ተጠላልፋችሁና ተላልፋችሁ አትጋቡ እግዚአብሔር አላለም። አንዳንዶች በ14 በ15 ዓመት ለጋብቻ ያስቡ ይሆናል፣ ወይም ለጮኛ። እግዚአብሔር አላለም። እድሜያችሁ ለአቅመ አዳም ሳይደርስ ወደዚህ ነገር አትግቡ። ትምህርታችሁን ተማሩ። ቤተሰቦቻችሁን አክብሩ። በእግዚአብሔር ፈቃድ ኑሩ። በጊዜውና በሰዓቱ ይደርሳል ሁሉም ነገር። እድሜያችሁ የደረሰ ሰዎች ደግሞ በእግዚአብሔር ሐሳብ ትዳራችሁን ጀምሩ። ምዕራፍ 1 አንተን ሰራህ፣ ምዕራፍ 2 ላይ ትዳርን ይሰራል። ምዕራፍ 2 ላይ እግዚአብሔር ይሰራል። ትዳርን ምዕራፍ 2 ላይ ሰራ፣ ወደ አንተም ሕይወት ይመጣል፣ ወደ አንቺም ሕይወት ይመጣል እህቴ። ምክንያቱም እግዚአብሔር ታማኝ አምላክ ስለሆነ ምዕራፍ 1 ላይ ቀንና ሌሊቱን ለየ ይላል። ቀንና ሌሊቱ የተቀላቀለባችሁ ትኖር ይሆን? ባለትዳሮች እግዚአብሔር ይለያል። ዛሬ ያገባችሁና ያልተግባባችሁ ስሙኝ። እግዚአብሔር ብሎኝ ነበር ያገባሁት፣ ግን አሁን የማልፍበትን የማፍርበት ነው፣ አሁን የማልፍበት የማፍርበት ነው የምትሉ፣ ትዳሬ ጤናማ አይደለም፣ በብዙ ሀዘን ነው የምትሉ ትኖራላችሁ። እግዚአብሔር እንደዚህ ይላል፣ እኔ እፈጥራለሁ፣ ነገሩን አፈጥናለሁ። ባለሽበት ጠብቅኝ፣ ባለህበት ጠብቀኝ። እግዚአብሔር ፍችን አይወድም። እግዚአብሔር መፋታትን ይጠላል። እግዚአብሔር ካለ አለ ነው፣ እጠላለሁ። አብራችሁ ኑሩ ብሏል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ካለ ከልካይ የለም። ውጤቱ ያማረና የሰመረ የደመቀና የላቀ ነው የሚሆነው። በእግዚአብሔር ፈቃድ የተጀመረ ትዳር እግዚአብሔር ካለ ውጤቱ እንደዚህ ነው የሚሆነው። እያደግክ እንጂ እያደገደግክ አትኖርም። እያደግሽ እንጂ እያደገደግሽ አትኖርም። እየደመቅክ እንጂ እየደመቅ አትኖርም። እየደመቅክ ነው የምትኖረው እንጂ እየወደክ አትኖርም። እየሳክ እንጂ እየተሳቀክ አትኖርም። እየሳክሽ እንጂ እየተሳቅሽ አትኖርም። እግዚአብሔር ብሎ ከጀመራቸው እግዚአብሔር ካለ እየለመለምክ ነው እንጂ የምትሄደው። እየተለበለብክ አትሄድም። እየተለበለብክ አትኖርም። እየተለበለብሽ አትኖርም። ነገሩ እየሰፋ እንጂ እየጠፋ አይሄድም። ምክንያቱም እግዚአብሔር ካለ እግዚአብሔር ይፈጥናል፣ እግዚአብሔር ይፈጥራል። ስሙ የተባረከ ይሆን። በአጠቃላይ እግዚአብሔር ካለ መነሻም መድረሻም ያማረ ይሆናል። የሰው ልጅ መነሻ አፈር ነው፣ መድረሻው ደግሞ መንግስተ ሰማይ ነው። እርሱም ጌታ ኢየሱስ ክርስቶስን ካመነ ነው። ወገኖቼ ትዳር እስከ ሞት ነው፣ ጌታ ግን ከሞት በኋላም ነው። የዘላለም ነው ጌታ። ስለ ዘላለም ስለ ጌታም እንድናገር ፍቀዱልኝ። እግዚአብሔር ገሃነመ እሳትን ለሰይጣን እንጂ ለሰው ልጆች ማቃጠያ አልፈጠረም። ሰዎች ወደው ወደዛ እንገባለን ካሉ የሚከለክል የለም። ነገር ግን እግዚአብሔር እንደዚህ ይላል፣ ኑ ወደ እኔ ይላል። በማቴዎስ ወንጌል ምዕራፍ 25 ላይ የሚገርም ቃል የእግዚአብሔር ቃል እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 25 ቁጥር 41 ላይ ያለውን አነብላችኋለሁ። ማቴዎስ ወንጌል ምዕራፍ 25 ቁጥር 41 ላይ እንደዚህ ይላል፣ በዛን ጊዜ በግራ ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ሰይጣንን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ሂዱ ይላል። ለማለማ ወደ ተዘጋጀው ለሰይጣንና ለመላእክቱ። እግዚአብሔር ገሃነመ እሳትን ያዘጋጀው ለሰይጣንና ለመላእክቱ ነው፣ ለሰው ልጅ አላዘጋጀም። ለምን? ወዳልተዘጋጀላችሁ ትሄዳላችሁ፣ ወዳልተዘጋጀላችሁ አትሂዱ። ወገኖቼ የሰው ልጅ በእግዚአብሔር ፈቃድ ይወለዳል፣ በራሱ ፈቃድ ገሃነም ይገባል። በእግዚአብሔር ፈቃድ ግን ዛሬ ወደ መንግስተ ሰማይ እንድትገቡ እግዚአብሔር ይህን ይጠይቃል። ሰይጣን የተፈጠረው በሁለተኛ ቀን ሲሆን ሰው ደግሞ በስድስተኛ ቀን ነው የተፈጠረው። እግዚአብሔር መንግስተ ሰማይን በመጀመሪያው ቀን ፈጠረ፣ ገሃነመ እሳት ግን በሁለተኛው ቀን ለሰይጣን ነው የፈጠረው፣ ሰይጣን ከወደቀ በኋላ። ምክንያቱም ሰይጣን በሁለተኛው ቀን ነው የተፈጠረውና ገሃነመ እሳት የተፈጠረው ሰው ከመፈጠሩ በፊት ነው። ለማን ነው ግን የተፈጠረው? ለሰይጣን ነው የተፈጠረው። ለሰው ልጆች አልተፈጠረም። ወደ አልተፈጠረላችሁ አትፍጠኑ፣ ወደ እሳቱ አትሳቱ፣ ወደ ገሃነሙ አትጋልቡ። የሰው ልጆች ተመለሱ። ከኦክስጅን ጋር ብትጣሉ ትኖራላችሁ? አልተነፍስም ብትል ትሞታለች። ከእግዚአብሔር ጋር መጣላት እንደዚሁ ነው። ከሰማይ ሰማያት የወረደ ከቅድስት ድንግል ማርያም የተወለደ ለሰው ልጆች ኃጢአት በመስቀል ላይ የተዋረደ ጌታ ኢየሱስ ክርስቶስ ከዘላለም ሞት ያድናል። ዮሐንስ ወንጌል ምዕራፍ የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንደዚህ የሚል የእግዚአብሔር ቃል አለ። የሐዋርያት ሥራ ምዕራፍ 4 ቁጥር 12 መዳን በሌላ
በማንም የለም እንድንበት ዘንድ የሚገባ ለሰው ልጆች የሰጠ ስም ከሰማይ በታች ሌላ የለም እርሱም ኢየሱስ ክርስቶስ ነው በርሱ የሚያምን የዘላለም ሕይወት አለው በርሱ የማያምን የዘላለም ሕይወት የለውም ባለኛ ዮሐንስ 5:12 ላይ ልጁ ያለው ሕይወት አለው የእግዚአብሔር ልጅ የሌለው ሕይወት የለውም ይላል የእግዚአብሔር ልጅና የእግዚአብሔር እጅ ያስፈልገናል ወገኖቼ የሰው ልጅ የሚያልፈባቸው 3 ምራፍ አለው ይወለዳል ያገባል ይሞታል በኔ አማርኛ ይወለዳል ይወዳል ይወገዳል ሲወለድ ያለቅሳል ሲወድ ሲያገባ ይስቃል ሲሞት ዝም ይላል ዝም ብለን መንግስት ገሃነም ከምንገባ ዝም ብለን ወደ እሳት ከምንሄድ እጃችን በክር ሳይታሰር አንደበታችን ሳይያዝ ወደ መንግስተ ሰማይ እንድንገባ ቀን ሳለ ዛሬ ንስሐ እንግባ እርሱም ጌታ ኢየሱስ ክርስቶስን ተቀበሉ እርሱን ያመነ የዘላለም ሕይወት አለው እርሱን ያላመነ የዘላለም ሕይወት የለውም እግዚአብሔር ይፈጥናል ይፈጥራልም እግዚአብሔር የፈጠረን ለመንግስተ ሰማይ ነው እንጂ ለገሃነም ሰዓት አይደለም እግዚአብሔር ይፈጥራል ይፈጥናልም ነገራችሁ ያን ጊዜ ይፈጥናል የጌታ ምጽአት ይፈጥናል ጌታ የዘገየው እናንተ እስክትድኑ ወይም እስክታምኑ ድረስ ነው እስክትገቡ ድረስ ነው አለበለዚያ የክርስቶስ ምጽአት በደጅ ነው ምልክቶችን እያየን ነው ዛሬ ወደ ክርስቶስ እንድትመጡ ጌታ ይርዳችሁ ትዳር እስከ ሞት ነው ጌታ ግን ከሞት በኋላ ነው እነሆ እግዚአብሔርም አለ ሰው ብቻውን ይሆን ዘንድ መልካም አይደለም የሚመቸው ረዳት እንፍጠርለት ወገኖቼ ረዳት የሚሰጥ እግዚአብሔር ነው እነሆ እግዚአብሔር የሰጠን ረዳት ጋር በሰላም እንድንኖር የቤታችን መሰረት የሆነውን ክርስቶስን እናያዝ እርሱ ያለው የዘላለም ሕይወት አለው እርሱ የሌለው የዘላለም ሕይወት የለውም በዚህ ጌታ እንድንታመን እግዚአብሔር ይርዳን እንግዲህ ከዚህ በኋላ ማረግ ያለባችሁ ነገር ምንድነው 3 ነገር ነው ማረግ ያለባችሁ አንደኛ ይሄን መልእክት ለሌሎች ሰዎች አካፍሉ ሼር አድርጉ ሁለተኛ የጋብቻ ጥያቄ ወይም ለምክር አገልግሎት ብትፈልጉ በአድራሻዬ ተጠቅማችሁ ልጠይቁ ትችላላችሁ እኔን እናንተን ለማገልገል ነው ወደዚህ ምድር የመጣሁት እና ኖ ቻርጅ በነፃ ነው ደግሞ የማገለግላችሁ በብዙ ግንዛቤ ላገለግላችሁ እግዚአብሔር ቀብቶኛል ታምራት እግዚአብሔር አንተን ነገር ያፈጥናል ታምርነሽ እግዚአብሔር አንቺን ነገር ያፈጥናል ኖ ስልክ ቁጥሬ በዚሁ በዩቲዩብ ላይ ታገኙታላችሁ የኢሜል አድሬሴንም እግዚአብሔር ከእናንተ ጋር ይሁን ሁላችሁንም ወዳችኋለሁ ተባረኩ ባባይ